ጤናክስልኝ ከድሬቲዮብ ሽወንዙ መላኩናኝ ሁለት ፊት ያለው ድመት በ15 አመቱ አረፈ ሁለት ፊት ሶስታይን ሁለታፍ ሁለታፍንጫና አንድ አንጎል የነበረው ድመት በ15 አመቱ በካንሰር ሳቢያ መሞቱን የዘገበው ዴይሊ ሜል ነው። ይህን ድመት የዛሬ 15 አመት ባለቤቶቹ ወደ እንሰሳ ሆስፒታል ይዘውት የመጡት በአብዛኛው ይህን መሰል እንስሳት በህይወት ብዙም ስለማይቆዩ በህክምና እርዳታ ህይወቱ እንዲያልፍ እንዲደረግ ነበር። የሆስፒታሉ ነርስ ግን በህይወት ጥቂት ጊዜ ብቻ የሚቆይ ከሆነ ለምን እስከዚያው ቤቴ ወስጄ ሚኖረውን ያልኖሮ ይሙት ብላ ወደ ቤቷ ወሰደችው። ጥቂት ወራት ብቻ ቢኖር ነው የተባለው አጅሬ ግን የሱ መሰሎችን የድሜርከን ሁሉ አልፎ ሐሙስ ዕለት ከዚህ ዓለም በሞት ተለይቷል። በድሜው ማብቂያ ህመም የጠናበት ይህ ድመት የህመሙ ሰበብ ካንሰር መሆኑን የተረዱት የእንስሳት ሐኪሞቹ በህመም መሰቃየቱ ዋጋ የለውም ብለው ነው በህክምና እርዳታ ህይወቱ እንዲያልፍ ያደረጉት። ለ15 አመታት ያሳደገችው ነርስ አሁንም ባለ ሁለት ፊት ድመት ባገኝ አሳድጋለሁ ትላለች።